ክልሎችና ሁለቱ የከተማ አስተዳደሮች ለትግራይ ክልል መልሶ ግንባታ ስራዎች ከ16 ቢሊዮን ብር በላይ ገንዘብና የአይነት ድጋፍ ለማድረግ ቃል ገቡ የጋራ ብልጽግናን ለማረጋገጥ በሚደረገው ጥረት እሴቶቻችን በማጎልበት ሁነኛ ሀብታ አድርጎ መጠቀም እንደሚገባ የሐረሪ ክልል ሰምስተዳድር ኦርዲን ገለጹ 1444ተኛው የሸዋ ኤድል በአል በሀረር ከተማ በተለያዩ ዝግጅቶች መከበር ጀምሯል ሱዳን በአፍሪካ ረጅሙን ኔርስ በርስ ጦርነት ያስተናገደች ሀገር ናት ሱዳን አሁን ከ15 ቀናት በፊት ወደ ተቀሰቀሰው ግጭት እንዳትገባ ኢትዮጵያ ምን አይነት እንቅስቃሴ አድርጋ ነበር በውጭ ዘገባችን በስፋት እንዳስሰዋለን ጥና ስለኛ እንደብራመሻችሁ ከኢትዮጵያ ቴሌቪዥን ኢቲቪ 57 ነው ጀምሯል ከዜናዎቹ ጋር አንተ ደግፌ ደግፈህ ልክ አፋችሁን ክልል ብልጽግና ፓርቲ ቅርንጫ ፍጽፈ ቤት ግርማ ግርማይ ሺጥላ በተፈጽመባቸው ጥቃት ዛሬ ተገደሉ አቶ ግርማ በአማራ ክልል ሰሜን ሸዋ ዞን መንዝገራ ምድር ውስጥ መገደላቸው የተለያዩ ምንጮች ጠቅሰዋል አቶ ግርማ የሺጥላ በአማራ ክልል በተለያዩ የስራ ሐላፊነቶች ላይ አገልግለዋል ይበንዲ እንዳለ ሀሳብን በሀሳብ ማሸነፍ ያቃታቸው አካላት የወንድማችንን የግርማ የሽጥላ ነፍስ ነጥቀዋል አሉ ጠቅላይ ሚኒስትር አብይ አህመድ በላኩት የሀዘን መግለጫ ልዩነትን በሰለጠነ መንገድ መፍታት ባህል በሆነበት ክፍለ ዘመን በሀሳብ የተለየን ሁሉ በጠመንጃ እንደዚሁም ደግሞ ለማሳመን መነሳት የጽንፈኝነት መጨረሻውን ጥግን ያሉት ጠቅላይ ሚኒስትሩ ተወልዶ ባደገበት አካባቢ ከኛ የተለየ ሀሳብ ማሰብ አልነበረበትም ብለው የሚያምኑ ነውጠኛ ጽንፈኞች የፈጸሙት አስነዋሪና አሰቃቂ ተግባር ጽንፈኝነትን በጊዜ ታግለን ካላሰጉር ነው ወደ መጨራረስ እንደሚወስደን ጉል ማሳየ ነው ብለዋል ጠቅላይ ሚኒስትር አብይ አህመድ ነፍስህ በሰላም ትረፍ ሲሉ ሀዘናቸውን በማህበራዊ ትስር ገጻቸው ላይ ገልጸዋል ጽንፈኝነት ብዙዎችን የህዝብ ልጆች አሳጥቶናል ጽንፈኞች ሰው መሆን ይጠየፋሉ ዛሬ የአማራ ክልል የብልጽግና ፓርቲ ጽፈት ቤት ኃላፊና የፓርቲው ስራ አስፈጻሚ ኮሚቴ አባል ግርማይ ሺጥላ ባደገበት ቀ በጽንፈኞች በግፍ ተገሏል ይህም የጽንፈኛው ኃይል የመርዝ ፖለቲካ በቀይም የማይወሰን ከጓዳ ጭምር ገብቶ ቤተሰብን የሚበትል መሆኑ አሳይቶናል ውድ የኢትዮጵያ ህዝብ አጀንዳ አልባይ ጥላቻ ፖለቲካ ዘርተው ጽንፈኝነትን በማብቀል ልጆችን በየአደባባይ የሚቀጥፉ የደምነጋዴዎችን ማስቆም ካልቻልክ የግፍ በትራቸውን የብዙሃንን ቤት ማንኳኳቱ አይቀሬ ነው አላማቸው መታራመስና ሀገራችን ረፍት መንሳት የሆነው አካላት የእነዚ አካላት አርያዎቻቸው አለም አሸባሪዎች ናቸው የእነርሱን ተግባር በኢትዮጵያ ለመድገብና ኢትዮጵያን ለማጥፋት በሰው ልጅ ታሪክ ውስጥ ያልተፈጸሙት ዘግናኝ ተግባራትን ሁሉ ይፈጽማሉ ኢትዮጵያን ለማጽናትና ለማመልጸግ የጀመርነው ትግል ጽንፈኞች አያስቆሙትም ይህንን ነረኛ ዘገናኝ ተግባር የፈጸሙት የትም ቢገቡ ለህግ ይቀርባሉ ሌሎች በእነርሱ መንገድ መጓዝ የጀመሩ በህግ ማስከበር እንዲቆሙም ይደረጋል ነፍስ በሰላም ትረፍሏል የመንግስት ኮሚኒኬሽን አገልግሎት ከአማራ ብሔራዊ ክልላዊ መንግስት የተሰጠ መግለጫ በዛ ሁለት መያዝያ 19 ቀን 2015 ዓ ም ከሰዓት በኋላ የብልጽግና ፓርቲ ስራ አስፈጻሚ አባልና የአማራ ክልል ቅርንጫፍ ጽፈት ቤት ኃላፊ አቶ ግርማ ሺጥላ በግል ጥበቃዎቻቸውና በቤተሰቦቻቸው ላይ መንግስትና የድርጅት ስራዎችን በአካባቢ ላይ ሰርተው ከመሃል ሜዳ ወደ ደብረ ብርሃን እየመጡ በነበረበት ሰዓት መንስ ጓሳ ላይ በታጠቁ ኢመደበኛ ኃይሎች ጥቃት ተፈጽመዋል በዚህም አቶ ግርማ ሺጥላን ጨምሮ እስካሁን በደረሰ መረጃ የአምስት ሰዎች ህይወት አልፈዋል በደረሰው ልብ ሰባሪ ጥቃት የአማራ ብሔራዊ ክላይ መንግስት የተሰማውን መሪር ሀዘን እየገለጸ ለቤተሰቦቻቸውና ወዳጆቻቸው እንዲሁም ለመላ የኢትዮጵያ ህዝብ የተሰማውን ጥልቅ አዘን ይገልጸዋል እንዲህ አይናት አጥፊዎች እያደረሱት ያለው መረን የለቀቀ የሽብር ድርጊት ክልሉን እየመራ ያለው መንግስትና መላውን ህዝብ የበለጠ ሊያጠናክር እንጂ በጥፋት ኃይሎች ሴራና ፍላጎት የሚሳካ ምንም አይነት ተልኮ የለም ስለሆነም ይህን የሽብር ስራ እየሰሩ ያሉት እንዲህ አይነት ኃይሎች ላይ የክልሉ መንግስት የማዳግም እርምጃ ወስዳል የጥቃቱን አድራሾችም ለህግ ያቀርባል ማንኛውም በእንደዚህ አይነት ድርጊት ሳተፉ ኃይሎችና ተባባሪዎችን ሁሉ ከያሉበት ለህግ በማቅረብ አስፈላጊው ፍትህ እንዲረጋገጥ ይደረጋል ብሏል የአማራ ብሔራዊ ክልላዊ መንግስት በላከው መግለጫ ፕሬዚዳንት ሳለርቅ ዘዴ የስምንት ሀገራት አምባሳደሮችን የሹመት ደብዳቤ ዛሬ በጽፈት ቤታቸው ተቀብለው ተቀብለው አስተናገዱ የሽመት ደብዳቤያቸውን ያቀረቡት የቱርክ ስሪላንካ ስዋቲኒ ቺሊ አንጎላ ዛምቢያ ኤል ሳልቫዶር ና አምባሳደሮች ናቸው ፕሬዚዳንት ሳለወርቅ ዘውዴ ከአምባሳደሮቹ ጋር በኢትዮጵያ በሀገራቱ የሁለትዮሽ ግንኙነት ላይ መክረዋል አምባሳደሮቹ በቆይታቸው ከኢትዮጵያ ጋር ያለውን የሁለትዮሽ ትብብር ለማጠናከር እንደሚሰሩም ገልጸዋል ዘገባው የኢትዮጵያ ዜና አገልግሎት ነው ምክትል ጠቅላይ ሚኒስትር ና የውጭ ጉዳይ ሚኒስትር ደመቀ መኮንን ከኡጋንዳ ኬንያ ሶማሊያ ና ጅቡቲ ፕሬዚዳንቶች ጋር ተዋዩ አቶ ደመቀ ከኡጋንዳ ፕሬዚዳንት ዮሪ ሙሴቬኒ ከኬንያ ፕሬዚዳንት ዊሊያም ሩቶ ከሶማሊያ ፕሬዚዳንት ሀሴን ሼክ መሐመድ ና ከጅቡቲ ፕሬዚዳንት እስማኤል ኡመር ጌሌ ጋር በተለያዩ ጉዳዮች ላይ መክረዋል ውይይቱ በኡጋንዳ እየተካሄደ በሚገኘው በአሚሶም ተልኮ የተሳተፉ ሀገራት መሪዎች ስብሰባ ጎን ለጎን መደረጉን ሚኒስትሩ መረጃ መለክታል። አቶ ደመቀ በኢትዮጵያ እየተከናወነ በሚገኘው ሰላምን የማጽና ስራ ዙሪያ ለፕሬዚዳንቶቹ ገለጽ አድርገዋል የአራቱ ሀገራት መሪዎችም በኩላቸው የኢትዮጵያ መንግስት ዘላቂ ሰላም ለማስፈን ያለው ቁርጥ አድንቀዋል ገበታላ ሀገርን ለመደገፍ ቃል ከገቡት ሃሮን ትሬዲንግ ቃል ከገባው 20 ሚሊዮን ብር ውስጥ 10 ሚሊዮኑን አስገብቷል አብርሃም አበበ ጀነራል ትሬዲንግ ቲቲኬ ና ሰንሻይን ኮንስትራክሽን ሀላፊነቱ የተወሰነ የግል ኩባንያም 10 ሚሊዮን ቃል ገብተው አለገቡትን በሙሉ አስገብተዋል ትራኮን ትሬዲንግ 10 ሚሊዮን ቃል ገብተው 5 ሚሊዮን አስገብተዋል ሶሮሮ ጀነራል ትሬዲንግ ሚሊዮን ቃል ገብተው ሁ ሚሊዮን ያስገቡ ሲሆኑም ሬድማር ትሬዲንግ 15 ሚሊዮን ቃል ገብተዋል ኮንስትራክሽን ሚሊዮን ቃል ገብተዋል ዘ ኢምፖርተርስ ሚሊዮን ቃል ገብተዋል የጠቅላይ ሚኒስትር ጽፈት ቤት በላከል መግለጫ ሀምሳ ሀገራት ዜጎቻችን በኢትዮጵያ በኩል ከሱዳን ለማስወጣት ይፋዊ ጥያቄ ማቅረባቸውን የውጭ ጉዳይ ሚኒስትር አሳወቀም የውጭ ጉዳይ ሚኒስትር ደታ አምባሳደር ምስጋኗ አረጋ ለዓለም አቀፍ ዲፕሎማቲክ ማህበረሰብ ማብራሪያ ሰጥተዋል ሚኒስትሩ ደታው ከሱዳን በኢትዮጵያ በኩል የመጡ የተለያዩ ሀገራት ዜጎች ወደ ሀገራቸው እንዲገቡ ኢትዮጵያ ድጋፍ እያደረገች መሆኑም ገልጸዋል የተለያዩ ሀገራት ዜጎችን በተለያዩ ትራንስፖርት አማራጮች እንዲለቁ ኢትዮጵያ በቁርጥ አይነት እየሰራች መሆኑን አምባሳደር ምስጋኗ አረጋ ተናግረዋል ከተለያዩ የመንግስት ተቋማት የተውጣጡ ግብር ኃይል ተቋቁሞ ከሱዳን በኢትዮጵያ በኩል ለሚለቁም የተለያዩ ሀገራት ዜጎችም የ24 ሰዓት አገልግሎትም እየተሰጠ ነው ብለዋል ኢትዮጵያ ሱዳን ተፈላሚ ኃይሎች ዘላቂ ተኩስ አቁም ስምነት በማድረግ ወደ ሰላማዊ ውይይት እንዲገቡ ጥሪ ማቅረባ ሚኒስትር ዴታው አስታውሰዋል አሁን በዝርዝሩ ወደምንመለከተው ጉዳዮች እናልፋለን አብራችሁን ቆዩ በያቅጣጫው ያሉ ጉዳዮችን በሁሉም የይታ አድማስ ከተመለከቱ እኛ በዚያ አለን በሰላም ይሁን በአውደ ውጊያ በድንቅ ክስተቶች መሀል አሊያም በታሪካዊ ሁነቶች መካከል እኛ በዚህ አለን ጥያቄውን እንጠይቅሎታለን እውነትን እንፈልጋለን ድምፆትን እናሰማለን ወገንተኝነታችን ለሁሉም ነውና ታማኝ የመረጃ ምንጮ ለመሆን እንተጋለን ጤና ይህ የኢትዮጵያ ቴሌቪዥን ነው ሮዛ መኮንን ቲቪ 57 እንደቀጠለ ነው አብራችሁን ስለናችሁ እናመሰግናለን ክልሎች ለትግራይ ክልል መልሶ ግንባታ ስራዎች ከ1.6 ቢሊዮን ብር በላይ ገንዘብን አይነት ድጋፍ ለማድረግ ቃል በብልጽግና ፓርቲ ምክትል ፕሬዝዳንት አደም ፋራ የተመራ ልካን ቡድን ዛሬ በመቀሌ ከተማ ቆይታ አድርገዋል የሁሉም ክልል እርሳና አምስተዳደሮች የአዲስ አበባ ና ድሬዳዋ ከተማ አስተዳደር ከንቲባዎችም በመቀሌ ያሉ ለአባ ነጋ ማረፊያ ሲደርሱ የትግራይ ክልል ጊዜ አስተዳደር አቶ ጌታቸው ረዳን ጨምሮ ከፍተኛ የክልሉ የስራ ኃላፊዎች የሃይማኖት አባቶች ና የመቀለ ከተማ ነዋሪዎች ደማቅ አቀባበል አድርገውላቸዋል ክልሎች ለትግራይ ክልል መልሶ ግንባታ ስራዎችም 1 ቢሊዮን 675 ሚሊዮን ብር የገንዘብ ና የአይነት ድጋፍ ለማድረግ አጋርነታቸውንም አሳይተዋል ቃል ገብተዋል የአማራና የአፋር ክልል እርሳና በጦርነቱ ጉዳት የደረሰባቸውን የሶስቱንም ክልሎች ህዝብ በጋራ ለማልማትም ና ለማሻገር እንሰራለን ብለዋል የኦሮሚያ ክልል እርሰ መስተዳደር ሽመልስ አብዲሳ 30 ትራክተር ና የምርጥ ዘራ አቅርቦት ለትግራይ ክልል ድጋፍ እንደሚደረግ አንስተው አንድ ዘመናዊ ትምህርት ቤትም ለመገንባት ቃል ገብተዋል እዚህ ጉዳይ ላይ እንቆያለን ከዛሬ ከልካም ቡድኑ ጋር ወደ መቀሌ የተጉዞ የነበረው ባልደረባችን ሰለሞን እዚህ ይገኛል ጠራስን ይዞል ስ እንዴት ዴል መስቀል እሺ እንዴት ነበር ቆይታ ዛሬ የነበረ ጉብኝት አጠቃላይ ክልሎች ርስና የከተማ አሰራሮች የገቡትን ቃል የነበረው አቀባበል አጠቃላይ ያለው ነገር ነገር እንግዲህ አንቴ እንደሚታወቀው የፕሪቶሪያዊ የስላም ስምምነት ከተፈረመ በኋላ እንግዲህ ከፍተኛ የመንግስት የስራ ኃላፊዎች ደመቀ ማግናታቸው እናስታውሳለን ይዛ ትልቁ አንድ ክስተት የነበረው የታሳስ 17ቱ የህዝብ ተወካዮች ምክር ቤት አፈጓይ ታገሰ ጫፉ የተመራ ከፍተኛ ፌደራል የመንግስት የስራ ኃላፊዎች እንግዲህ ወደ መቀሌ አቅንቶ ከጊዜ አስተዳደሩ እንዲሁም ደግሞ ከተለያዩ የማህበረሰብ ክፍሎች ጋር ውይይት ማድረጋቸው ይታወሳል ይሄ ግን የክልል እርሳነ መስተዳድሮች እና የሁለቱ ከተማ አስተዳድሮች ከንቲባዎች በብልጽግና ፓርቲ እንደዚሁ የ ምክትል ፕሬዚዳንት አደም ፋራይ ተበርተው ነው እንግዲህ ዛሬ ጧት ላይ ማለዳ ላይ ወደ መቀሌ አሉ አባነጋ ነጋ እንግዲህ አየር ማርፊያ ሲደርሱ ደማቃቀባል ተደርጎላቸው ነበር ከዚያ በኋላ የተደረገው ወደ ውቅሮ ነው እንግዲህ ከመቀሌ ወደ ውቅሮ 45 ኪሎ ሜትር ርቀት ላይ ትገኛለች እዛ አካባቢ ላይ የነበሩእና በጦርነቱ ምክንያት የወደሙ እንዲሁም ደግሞ ጉዳት የደረሰባቸው ፋብሪካዎች ነበሩ የቆዳ ፋብሪካ እንዲሁም ደግሞ የብነበረድ እሱን ጉብኝት ነው ያደረጉት ከዚያ በኋላ ከሰዓት በኋላ ደግሞ ከጊዜ አስተዳደሩ ጋር ውይይት ነበር የተደረገው ማለት ነው በዚያ ውይይት ላይ እንግዲህ የብልጽግና ፓርቲ ምክትል ፕሬዚዳንት አደም ፋርሃም መልክታቸውን አስተላልፈው ነበር እንግዲህ ኢትዮጵያ የተለያዩ ችግሮች አጋጥመዋታል በችግሮች ውስጡና ደግሞ መልማት ማደግም የቻለችበት ሁኔታዎች አሉት ባለፉት ሁለት አመታት ደግሞ የአፋር የአማራና እንዲሁም ደግሞ የትግራይ አካባቢዎች ላይ ግጭቶች ነበሩ እነሱ ቁሳዊ እንዲሁም ደግሞ ስነ ሌላ የህይወት መቀጥቦች የተደረጉበት ነበረ ከዚያ በኋላ ግን አሁን የሰላም ስምምነቱ ከመጣ በኋላ እነዚህ አይነት ጉብኝቶች መደረጋቸው ደግሞ መተማመንን የበለጠ እየፈጠረ የነበሩ ቁርሾዎችን ወደኋላ እየተውን ወደፊት መራመድ አለብን ዘላቂ ሰላምን ደግሞ በኢትዮጵያ ለማስፈን ሁሉም በትብብር መስራት አለብን የእርሳን መስተዳድሮች የከንቲባዎች ጉብኝት ደግሞ ይህንን ለማጽናት ያለመ የሚል ንግግራቸውን አድርጓል ቅድም አንተ በዜናው ላይ ስጠቅሰው እንደነበረው ደግሞ ቃልም የተገባበት ነበር ማለት እንችላለን እንግዲህ የአማራ የአፋር እና ትግራይ አካባቢ የነበሩ በጣም በዝምድና በጋብቻ የተሳሰረ በደም የተሳሰረ ግንኙነት ያላቸው ክልሎች እንደሆኑ ይታወቃል ይሆ እነዚህ እርሰ መስተዳድሮችም የገለጹት ምንድን ነው መልሶ ግንኙነትን የበለጠ ለማጠናከር ህዝብ ለህዝብ ግንኙነትን ለማጠናከር የበለጠ እንሰራለን እንግዲህ በፊት ተዳምተናል ቁርሾች ነበሩ ችግሮች ነበሩ እነዚያ ግን የቀሩ ናቸው ጥቁር ጠባሳንትተን ወደፊት መራመድ አለብን የሚለውን ሀሳቦች የተሰጡበት ከትግራይ ክልል ወደ አማራ ክልል እንዲሁም ደግሞ ከአፋር ወደ ትግራይ ከትግራይ ወደ አፋር በመሄድ የህዝብ ለህዝብ ግንኙነቱን የበለጠ ማጠናከር አለብን የሚል ሀሳቦች ተሰጥተዋል ክረምት ነው መጩ ደግሞ ቅድም ስጠቅሰው እንደነበረው የኦሮሚያ ክልልም ሌሎችም ክልሎችና ከተማ አስተዳደሮችም ደግሞ ከ16 ቢሊየን ብር በላይ የሚሆን የቁስን ድጋፍ እንዲሁም ደግሞ የገንዘብ ድጋፍ ለማድረግም ቃል ገብተው የወሰኑበት ነበር ማለት እንችላለን እንግዲህ ከፍተኛ የመንግስት ልካን ቡድኖች ወደ መሄዳቸው የስላም ስምምነቱን የበለጠ ለማጽናት ትልቅ እድል ይፈጥራል ተብሎ ነው የሚታሰበው እንግዲህ የቀን ውሏቸው በጣም በርካታ ነበር ማለት እንችላለን ከሳምንት የዛሬ ሳምንት አካባቢ እንደምናስታውሰው አንተ ጠቅላይ ሚኒስትር አብይ አህመድም በዚህ ወዳጅነት አደባባይ ላይ ሲደረግ በነበረው ምርሃ ግብር ላይ አንድ ሀሳብን አንስተው ነበር በተለይ የትግራይ ያነቡ እንባዎች አይኖችን ማበስ ከዚያም ባለፈ ደግሞ የሚጠገኑ አካባቢዎችን መጠገንና ክልሎች ደግሞ በወንደማማችነት መንፈስ ይህንን አጋርነታቸውን ማሳየት ጥሩ ነው የሚል ሀሳቦች ነበሩ እንግዲህ በርካታ ጉዳዮች ነበሩ ዛሬ ላይ የተስተናገዱት እኛም ለተመልካቾቻችን ደግሞ በነገ ሁለት በሰፊው የምናቀርብ ይሆናል አንተ ነህ ሰላሙን በጣም አመሰግናለሁ እኔም አመሰግናለሁ በላ በኩል ወደ ትግራይ ክልል የሚደረግ ሁሉን አቀፍ የኤብስ ትራንስፖርት አገልግሎት በይፋ መጀመሩን የትራንስፖርትና ሎጂስቲክስ ሚኒስቴር አስታውቋል የትግራይ አፋርና የአማራ ክልል የዘርፉ ኃላፊዎችም ለትራንስፖርቱ መሳለጥ የበኩላቸውን ኃላፊነት እንደሚወጡም ተናግረዋል ዛአማኔ ለመንግስቱ ተጨማሪ አለው በሰሜኑ ጦርነት ምክንያት ወደ ትግራይ ክልል ተቋርጦ የቆየውን የጭነትና የሀገር አቀፍ የህዝብ ትራንስፖርት አገልግሎት መልሶ ለማስጀመር ከትግራይ ከአፋርና ከአማራ ክልሎች ጋር በጋራ ሲሰራ እንደቆየ የትራንስፖርትና ሎጂስቲክ ሚኒስትር አስታውቋል ይህንንም ለማስቻል የጥናት ቡድን በማዋቀርና የቅድመ ሙከራ የህዝብ ትራንስፖርት አገልግሎትን ከመያዝያ 14 አንስቶ ከአፋር እንዲሁም ከአራት ቀን በፊት ደግሞ ከአማራ በወልዲያ በኩል ወደ ትግራይ ክልል ማስጀመሩን በጋዜጣዊ መግለጫ ተናግሯል ከዛሬ ጀምሮ ደግሞ አገር አቋራጭ የህዝብ ትራንስፖርትና የጭነት ተሽከርካሪዎች ወደ ትግራይ ክልል ሙሉ ለሙሉ ጉዞ መጀመራቸውን ሚኒስትር መስሪያ ቤቱ ገልጿል በአፋር በኩል የመጀመሪያ የልዩ ባስ ጉዞን ከአምስት ቀን በፊት ጀምረናል በሁለተኛው ቀን በወልዳያ በኩል በአማራ ኮሪደር እንደዚሁም ልዩ ባስ ጉዞ አስጀምረናል ዛሬም ሶስተኛ ቀን የያዘበት ሁኔታ አለ ይህን ስራ እስከ ዛሬ ሌቪል ነበር ከዛሬ ጀምሮ ግን ሁሉንም ቅድም ወንድሞቼ እንደገለጹት ሁሉንም አይነት ትራንስፖርት ወደ ትግራይ ክልል በይፋ የተጀመረ መሆኑን ለመግለጽ እፈልጋለሁ ከመያዝያ 14 አንስቶ እስካሁን 19 የህዝብ ትራንስፖርት አውቶቡሶች ከአማራና ከአፋር ወደ ትግራይ ክልል ደርሶ መልስ ጉዞ እንዳከናወኑም ሚኒስትር መስሪያ ቤቱ በጋዜጣዊ መግለጫው አስታውቋል የአማራ የአፋርና የትግራይ ክልል የዘርፉ ኃላፊዎችም የተጀመረው የትራንስፖርት አገልግሎት ለዘላቂነቱ የበኩላቸውን ኃላፊነት እንደሚወጡም ተናግረዋል የእኛ የአማራ ክልል ውስጥ ያለ የትራንስፖርትና ሎጂስቲክ እስከ ታችኛው ድረስ ያለ መዋቅር ያሉ ሙያተኞች ትራንስፖርቱ ጤናማ እንዲሆን ትራንስፖርት በባህሪው ሰላምን ስለሚፈልግ ሰላማዊ እንዲሆን እንቅስቃሴው ሰላማዊ እንዲሆን ሙያዊ ድጋፍ የሚያደርጉ መሆኑን በዚህ አጋጣሚ መግለጽ ይፈልጋለሁ እንዲ አፋር ዛሬ ስድስተኛ ቀን ነው ተራሶት አገልግሎት የምንጀምረው ስድስተኛ ቀን መሆኑን የመጀመሪያ ሁለት ሙኮራ ሰላም ባሶችን መጥተዋል በዛ በትግራይ ክልል ደግሞ ሁለቱ መጥተዋል ምንም የገጠመው ነገር የለም ደግሞ አሁን የሀገር አቀራች አተበሱም ጀምረዋል የተለያዩ ደግሞ አገልግሎቹን በፈለገበት ሰዓት ሌሊትም ቀን የአፋር መንገድ ክፍት መሆኑን ማሳወቅ ይፈልጋሉ በህግ የማያሙ ሰዎች መንገድ ላይ የትራንስፖርት ሰርቪሳችን ሰላማችን እንዳያደናቅፉ ከፌዴራል መንግስት ጋር ከአፋር ከአመራ ብሔራዊ ክልላው መንግስት ጋር ተናበን ለመስራት ቁርጠኞች እንኛ በጉዞ መስመሮች ላይ ያሉ ህጋዊ ያልሆኑ ኬላዎች እንዲነሱ ተደርጓል ያለው ሚኒስትር መስሪያ ቤቱ በቀጣይም የትራንስፖርት አገልግሎቱ ሰላማዊና የተሳለጠ እንዲሆንም የሚመለከታቸው የክልሎቹና የፌዴራል የጸጥታ ኃይሎች የበኩላቸውን እንዲወጡም ጥሪውን አስተላልፏል ድርጅት በጥሬ ገንዘብ መገበያየት እንደተከለከለ ያውቃሉ የኢትዮጵያ ንግድ ባንክ ሁለት ዲጂታል የነዳጅ መገበያ አማራጮችን ይዞላችሁ መጥቷል የሲቢ ብር ደንበኛ ከሆኑ በሲቢ ብር ነዳጅ ሸምቱ የከባድ መኪና ሹፌር ነኝ የምጠቀመውም ነዳጅ አፕሊኬሽን ነው በጣም ተመችቶ ወደ ኢትዮጵያ ንግድ ባንክ የሞባይል መተግበሪያ በመግባት በምስገባ ውስጥ የሚደርሰኝን ልዩ የሚስጥር ቁጥር ወይም የነዳጅ አይዲ በመጠቀም ዩቲሊቲ በሚለው አማራጭ ባንክ ሂሳቤን ነዳጅ መተግበሪያ ጋር ማያችያለ በኢትዮጵያ ንግድ ባንክ በቀረቡት የነዳጅ መገበያ አማራጮች በሲቪ ብር ወይም በነዳጅ መተግበሪያ ነዳጅውን በዲጂታል እንዲገበያዩ አበረታታቸዋል የነዳጅ አፕሊኬሽን ነው ተመችቶኛል የነዳጅ መተግበሪያም ከፕሌስቶር ወይም አፕስቶር አሁኑን ያወርዱ የኢትዮጵያ ንግድ ባንክ አካውንቱ ጋር ያስተሳሱ ካሽ ጸረ የነዳጅ አፕሊኬሽንን ይጠቀሙ የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ የኦሮሚያ ክልሎች ርዕሰ ሽመልስ አብዲሳ በአማራ ክልል ብልጽግና ቅርንጫፍ ጽፈ ቤት ኃላፊ የነበሩት ግርማ ሽጥላ ህልፈት የተሰማቸውን አዘን ገለጹ አቶ ሽመልስ በማህበራዊ ትስር ገጻቸው ባሰፈሩት የያዘ መግለጫ አክራሪ ኃይሎች ታታሪና ጀግና የዝባ አገልጋ የነበረውን ወንድማቸውና አቶ ግርማ ሽጥላ ነፍስ ዛሬ ነጥቀዋል ብለዋል ለሀሳብ ልልና በአሳብ ሲታገል የነበረውን በመሳሪያ ቃታ መግደል የእነዚህን ክሹፍ ኃይሎች መሸነፍ የሚያረጋግጥ ይሆናል እንጂ የህገ በላይነት የተረጋገጠባትና ሀሳብ የሚከበርባት ሀገር ከመመስረት ለሀፍታም ቢሆን የሚያቆመን አይሆንም ሲሉ ገልጸዋል አክራሪዎች በዚህ ዘመን ውስጥ በሀሳብ ሳይሆን በአፈሙዝ ለማሸነፍ እንዲሁም በጦርነት ስልጣን ለመያስ ሊያስቡ ይችላሉ ያሉት ርዕሰ መስተዳድሩ በተጨባጭ ግን የዚህ አይነት አስተሳሰብ በዚህ ዘመን አይሰራም ብለዋል ወንድማችን የአማራ ክልል ብልጽግና ፓርቲ ጽፈት ቤት ኃላፊ አቶ ግርማ ሽጥላ ጠንካራ አመራርና በሀሳቢ ላይነት የሚያምና ይህን ለማረጋገጥ ሲታጋ እንደነበርም አንስተዋል በድንገተኛው የአቶ ግርባይ ሺ ጥላ የተሰማኝን ጥልቅ አዘም በተሰበረ ድብ ነው ብለዋል አቶ ሽመልስ በመግለጫቸው አቶ ሽመልስ ለቤተሰቦች ለወዳጅ ዘመዶቹ ለስራ ባልደቦቹና የትግል አጋሮቹ እንዲሁም ለመላወዝ መጽናናትን ተመኝተዋል በተመሳሳይ የኦሮሚያ ክልል የብልጽግና ጽፈት ቤትም በአቶ ግርማይ ሺ ጥላ ሞት ሲሰማውን ገልጿዋል ይህ በእንዲህ እንዳለህ የሶማሌ ክልል ርዕሰ መስተዳደር ሙስጠፌ መሐመድም በአቶ ግርማ ጥላ ሞት የተሰማቸውን ሀዘን ገልጸው ለቤተሰባቸውና ለመላው የአማራ ህዝብ መጽናናትን ከልብም ተመኝተዋል በኢትዮጵያ መሰ ሰባት ባጀንዳ እንደነሱ ወደ ምን ጉዳይ ነው እናማራው የጋራ ብልጽግና ለማረጋገጥ በሚደረገው ጥረት ሰይቶቻችን በማጉልበት ሁነኛ ሀብት አድርጎ መጠቀም እንደሚገባ ያሐራሪ ክልል ርሰ መስተዳድር ኦርዲን በር ይገለጹ 1444ኛው የሸዋል ኢድ በአል ባህረር ከተማ በተለያዩ ዝግጅቶች መከበር ጀምሯል ቴድሮስ ት ጨማሪ አለው ሸዋሊድ ለሰላም ለአብሮነት ለወንድ ማማችነትና ለቱሪዝም እድገት በሚል መሪ ቃል 10444 ኛው የሸዋልኢድ በዓል በሐረሪ ክልል በድምቀት መከበር ጀምሯል በባሉ ማስጀመሪያ ስነ ሥርዓት ላይ የሐረሪ ክልል ርዕሰ መስተዳደር ኦርዲን በድሪ በአልና ስፖርት ሚኒስትር ቀጀላ መርዳሳ ና በደቡብ ሱዳን የኢትዮጵያ ባለሙሉ ስልጣን አምባሳደር ነቢል ማሀዲ ባህላዊ ፌስቲቫሎችንና ኤግዚቢሽኖችን መርቀው ከፍተዋል በፌስቲቫሉ የሐረሪ የኦሮሞ የሶማሌ የአፋር የስልጤና የአርጎባ ብሔረሰብ የባህል ቡድኖች የተለያዩ ባህላዊ ትሪቶችን ያቀረቡ ሲሆን ባህላዊ የደ ጥበብ ውጤቶች አልባሳትና ጌጣጌጦችም ለእይታ ቀርበዋል የሐረሪ ክልል ርዕሰ መስተዳደር ኦርዲን በድሪ የሸሊድ ባል የክልሉን የልማት አቅም የሆነውን የቱሪዝም ዘርፍ በማሳደግና የክልሉን ሁለንተና የልማት እንቅስቃሴ በማነቃቃት ረገድ የራሱን በጎሚና እየተጫወተ ይገኛል ብለዋል ያለንበት ወቅትም ያሉንንና የነበሩንን ጠቃሚ ሴቶች ማነቶች ታሪኮች መስህቦችና ቅርሶች ይበልጥ በማጎልበትና በማዳበር የጋራ ብልጽግናን ለማረጋገጥ የሚደረገው ርብርብ ሁነኛ ሀብትና ግፋት አድርጎ መጠቀምን የሚጠይቅ ነው ርዕሰ መስተዳደሩ ባሉ ሲከበርም በመሪ ቃሉ ላይ የተቀመጡ አንኳር ጉዳዮች በተጨባጭ ወደ ውጤት እንዲቀየሩ በመስራት ሊሆን ይገባል ብለዋል የዘንድረው በዓል። እንደ ሌሎች በዓላት በደስታና በፌሽታ ጀምረን የምናጠነቅቀው ሳይሆን እጅ ለእጅ ተያይዘን መሪ ቃሉን በተጨባጭ የምንተገብርበትና ወደሚታይ ውጤት የምንቀይርበት ይሆናል የባልና ስፖርት ሚኒስትር ቀጀላ መርዳሳ ኢትዮጵያ በአለም ጎልታ እንድትታይ ካደረጓት ታሪኮች መካከል የአረሪ ስልጣኔ ተጠቃሽ ነው ብለዋል አረሪዎች ፍቅር መለገስ አብሮ መኖር አብሮ መስራት እና አብሮ መበልፀግን እንጂ የዘር ጥላቻ ና ክፉ ሀሳብ የላቸው ስለዚህ ሀረሪዎችን ይህንን ባህላዊ ሴቶች አጥብቀው በመንከባከብ ጠብቀው ለትውልድ ማስተላለፍ ይጠበቅባቸዋል አቶ ቀጅላ የሸዋል ኢድ ክብረ በዓል የዓለም ቅርስ ሆኖ እንዲመዘገብ የተጀመሩ ጥረቶችን አጠናክሮ መቀጠል ይገባል የባልና ስፖርት ሚኒስቴርም በዚህ ረገድ እገዛ ያደርጋል ብለዋል የሸዋሌ ክብረ በዓል የዓለም ቅርሶ ኖ እንድመዘገብ የተጀመረው ጥረት ተጠናክሮ እንዲቀጥል መልእክት ማስተላለፍ ፈልጋለሁ የሙዚየምነት መመዘኛን በማሟላት ባህረሪ ክልል የሚገኙ አራት ሙዚየሞች በፌዴራል ቅርስ ጥናትና ጥበቃ ባለስልጣን የእውቅና ምስክር ወረቀት የተሰጣቸው ሲሆን ላለፉት አመታት ቅርሶችን በመሰብሰብና የግል ሙዚየም በማቋቋም በክልሉ ቱሪዝም ዘርፍ የራሳቸውን በጎ አሻራ ላኖሩት ክቡር ዶክተር አብደላ ሸሪፍ የክብር ሽልማት ተበርክቶላቸዋል ለኢቲቪ ለተጠናቀረው ዘገባ ቴሮስ ታደሰ ሀረር ወይዘሮ ሙፍትህ አብዱራህማን የሸዋ ባል ለጋብቻ የታጩበትና ትዳር እንዲይዙ መልካም አጋጣሚን የፈጠርላቸው እንደነበር ያስታውሳሉ ወጣቶች እለቱን በተለየ ጉጉት የሚጠብቁት የሸዋል ኢድ ቀን ከቅድማያቶቻችን ጀምሮ አሁን ያለውም ትውልድ የተለያዩ ባህላዊ መንፈሳዊ ስርዓቶችን በእለቱም ይከወናሉ ይላሉ ሪፖርተራችን ቴድሮስ ታደሰ ከራሳ አንደበት ያሰናዳው እንከታተል الحمد لله رب العالمين شو# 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 شو حتى أبو رضي الله ما ስሜ ሙፍቲ አብዱራህማን እባላለው የሀረር ከተማ ነዋሪ ነኝ ለሸዋል ኢድ በዓል ለሁላችሁም እንኳን አደረሳችሁ ማለት እፈልጋለሁ የሸዋል ኢድ በአል ድሮ በቅድመ አያቶቻችን ይከበር የነበረ የሀረር ብሔረሰብ ልዩ የበዓል ቀን ነው ለሴቶች ደግሞ ብዙ ድሎችን ይዞ የሚመጣ በዓላችን ነው በሸዋል ኢድ ውስጥ መተጫጨት ሰርግ ጫጉል አለ ለሸዋል ኢድ ቤተሰብ ይመሰረታል ልጃገረዶች አምሮባቸው ከቤተሰቦቻቸው ጋር በዓሉን ለማክበር ወደ አደባባይ ይወጣሉ ወንዶችም ጥሩ የባህል ልብሳቸውን ለብሰው በበዓል ወቅት ይተያያሉ ይተጫጫሉ ይጋባሉ በአመት ውስጥ ሴቶች ትዳር እንመሰረትበታለን ብለን ተስፋ የምናደርግ ቀን ነው የሸዋል ኢድ በዓል ብዙዎችም የተዳሩበት የተኳሉበት እለት ነው ወንዶችም በዛን ቀን የአዩዋትን ሴት ለትዳር ከፈለጉ ለቤተሰቦቻቸው የእገሌ ልጅ ወድጃ አለው ብለው ያሳውቃሉ ከዛም ባህልና ስርዓቱን ተከትሎ ይጋባሉ በአሉ ሰላም ደስታ ፍቅር የሚንጸባረቅበት ለረዥም ጊዜ ዝግጅት ተደርጎ ለተከታታይ ሶስት ቀናት በተለያዩ ባህላዊ ና መንፈሳዊ ዝግጅቶችም የሚከበር ልዩ በዓል ነው በመጀመሪያዎቹ ሁለት ቀናት ሁሉም በየቤቱ ለአምላኩ ምስጋና ያቀርባል ዱዓ ያደርጋል በኛ ባህል ገባ ይባላል በሶስተኛው ቀን ግን ቤተሰብ ወዳይ ዘመድ ና ጎረቤት ተሰብስቦ በምሽት ወደ አደባባይ የሚወጣበት የሚታይበት ቀን ይሆናል እኔ ራሱ ለትዳር የታጨሁበት ና ትዳር ያስኩበት በዚህ የሸዋል ኢድ ቀን ነው አሁን ራሱ አለብኝ በዛን ቀን ትድሬ ስድስት ልጆችና የልጅ ልጆችን አይቼ ለቁም ነገር በቅቻለው አሁንም ለወጣቱ ለአዋቂው ለሁሉም በአሉ የሰላም እንዲሆን እመኛለሁ በበዛሉም ስሞቶ ሻማ ዲን ዘባ ኢማን ዘባ አባዝ ዘባ ደርስ ዘባ ዚቅባጊ ፈስለኛል እዚህ ጉዳይ ላይ እንቆያለን ተጨማሪ መረጃ እንዲሰጡን የኢፌድሪ ቱሪዝም ሚኒስቴር የህዝብነት ዳይሬክተር እንጋብዘናል አቶ አለማየው ጌታቸው እጅግ በጣም አመሰግናለሁ አቶ አለማየው መልካም እንግዲህ የዚህ የኤድል ሸዋል በዓል 1444ኛው አሁን ሀረር ላይ እየተከበረ ይገኛልና እንደ ቱሪዝም ሚኒስተር ይሄን የሸዋሊድ በዓልን የቱሪዝም መዳረሻ ለማድረግ ምንድን ነው እየተሰራ ያለው ስራ አመሰግናለሁ የቱሪዝም መዳረሻ ከማድረግ አንጻር ከዚህ ቀደም በተጠሪ ተቋም በእኛ ተጠሪ ተቋም ቅርስ ጥናትና ጥበቃ ሸዋሊድን በተመለከተ ጥናት ተጠንተው በህትመት መልኩም ከዚህ ቀደም ወጥቷል ታትሞ አንባቢዎች የተደረሰበት አግባብ አለ ከዛም ባሻገር ዋነኛው ጉዳይ የሚኒስትር መስሪያ ቤታችን ይህን አይነት መሰል ባህላዊ እሴቶችን ለአለም ህዝብና በአገር ውስጥ ላሉ የአጠቃላይ ህዝባችን ማስተዋወቅ ነው የማስተዋወቅ ስራ በተደጋጋሚ የተሰራበት አግባብ አለ በራሳችን የማርኬቲንግ ገጻለን ላንድ ኦፍ ኦሪጅን የሚል ቪዚት ኢትዮጵያ የሚል አለ በዚህ ሁሉም የባህል እሴቶች ይታዋወቃሉ እንደዚሁም ሸዋሊደም ተዋውቋል እንደሚታወቀው እንግዲህ ሸዋሊድ ከኢድ በኋላ ያለ ሸዋል የሚባለው ወር በገባ በሰባተኛው ቀን ማታ ከዛሬ ምሽት አሁን ሰዓት ላይ ጀምሮ እስከ ነገ ከቀኑ 10 ሰዓት ድረስ በተለያየ እውነት የሚከበር ነው በዋናነት የወጣቶች በዓል ነው የተለያየ ተግባራት ይከናወኑበታል እነዚህ እያንዳንዱ ተግባራት ማስተዋወቅ ለተለያዩ ተለያዩ ቱሪስቶች ማስተዋወቅ የቆይታ ጊዜያቸውን እንዲያራዝሙ የማድረግ ስራ ነው ለመስራት እያደረግን ያለ ነው በዌብሳይታችን እንደዚሁ በተለያየ መንገድ አስተዋውቀናል ቅድም እንደተገለጸው በአለም አቀፍ የዩኔስኮ የምዝገባ ሊስት ውስጥ እንዲገባ ጥናቶች የተጠናቀቁበት አግባባለ እንግዲህ ይሄ በሂደት የሚታይ ነው የየራሱ የአመዘጋገብ ስልት ስላለው ማለት ነው የተለያዩ የፓኬጆች ቀረጻ ውስጥም ተገብቷል አሁን በዚህ ከዚህ ቀደም አንድ ሳምንት ቀደም ብለን ሸዋሊድን ለመጎብኘት የሚመጡ ሰዎች ከሸዋሊድ በተጨማሪ ምን ምን ነገሮች ያሉ ተጨማሪ ኮምፖናንቶች አሉ ለምሳሌ በሀረሪ ከተማ ክልል ውስጥ ወደ ስድስት የሚደርሱ ሙዚየሞች ነበሩ አሁን ወደ ስምንት ደርሰዋል ስሙት ሙዚየሞች አሉ ከዛ ባሻገር ራሱ የሀረር ሴቲ ያለ መዳረሻ ቦታውን ሊጎበኙ የሚጡ ሰዎች ደግሞ የተሻለ አገልግሎት እንዲያገኙ ደረጃቸውን የጠበቁ ሆቴሎች የተገነቡበት እና ያን ድጋፍ ያደርግበት አግባብ አለ የሶሀይል ስልጠናው በዛ ልክ ከፍ እያለ መጥቷል በቱሪዝም ዘርፉ የአገልግሎት ሰጪም አስጎብኚዎችም የመረጃ ማዕከላትም እንደዚሁ የተስፋፉበት ሁኔታ አለ ስለዚህ ከነዚህ ከነዚህ አንጻር ቦታውን ወይንም በአሉን በየአመቱ መዳረሻ ከማድረግ አንጻር እየተሰራ ነው በአሉ እንደሚታወቀው ወደ በየአመቱ 11 ቀን ወደ ኋላ እየቀነሰ ነው የሚመጣው የዛሬ አመት ስናክብር ግንቦት ላይ ነበር ሸዋሊድን ያከበር ነው አሁን ደግሞ 11 በሁሉም የ አራት የአየር ጸባይ ማዕቀፎች ውስጥ በተለያየ ጊዜ የሚከበር ነው ይሄ ሌላ ለየት የሚያደረገው ነገር ነው ደግሞ እንደ ሀረር ላይ ከአምስቱ በሮች በሁለቱ ነው የሚከበር። ምንድን ነው ለየት የሚያደረገው እነዚህ በሮች ላይ የሚከበርበት በር ላይ የተለየ ነገር ለማልማት የተሳሰበ ነገር አለ ነው ከዚህ ቀደም በሁሉም አካባቢዎች ይከበራል በአዋቾችም በአድባሮችም አካባቢ በሁሉም ቦታ ይከበር እንደነበረ የመረጃዎች ያመለካታሉ አሁን ላይ ግን ሰላና በርና የረር በር አካባቢ ያሉ አዋቾች ሰላና በርና ምናልባት አሳስቼ ሊሆን ይቻል አጠራር ላይ እና እና እንደዚሁም የበር ላይ ሁለቱ ላይ ያሉ አዋቾች ላይ ነው አዋቾቹ ደግሞ የትምህርትና የሽማግሌዎች ከወጣቶች ጋር የሚገናኙበት ቁርአን የሚማሩበት መድረሳ እንደዚሁ የሌሎችም ነገሮች የሚያከናውኑበት ነው ባህላዊ ነገር የሚተላለፍበት ነው ከዛሬ ምሽት ጀምሮ ነገ ድረስ የተለያዩ ክዋኔዎች አሉ እሳት ማንደድና በእሳቱ ደግሞ ከበሮቹን ማሞቅ የበለጠንት እንዲሉ ከዛ ደግሞ እሳቶቹን መስለል ወጣቶች አሰባስበው ሳንቲም የተለያዩ ጣፋጭ ነገሮችን ሰርተው ከቤተሰቦቻቸው ይፈቀድላቸዋል የአማረ ባህላዊ ልብስ ለብሰው ባህላዊና ሃይማኖታዊ ጭፈራዎችን ያከናውኑ በዛ ደግሞ የመተጫጨት ቅድም እንደተገለጸው የመተጫጨት ሁኔታ ይኖራል በዛ አማካኝነት ቤተሰቦቻቸው ጋር ድረስ ሄደው ቤተሰቦቻቸውን እንዲጠየቅ የማድረግ ነገር አለ ከዛ ባሻገር እንግዲህ አልባሳቱ ከእንትኖቹ ጨምሮ ከኢመሮቹ ጨምሮ ያለውን አልባሳት የማሳየትና የዛ ምርትም እየጨመረ የሄደበት አግባብ አለ ስለዚህ የግብይት አግባቡንም እንደዚሁ ጨምሯል በጣም ነው የምናመሰግነው የፌቱሪዝም ቱሪዝም ሚኒስቴር የ ዳይሬክተር አቶ አለማየ ጌታቸው በምሽት እዚህ ተገኝተው ለሰጡ ማብራሪያ መልካም ምሽት ይሁን ለው መሰግናለሁ መልካም ዋናና ዜናዎቹን በድጋሜ አስታውሳቸዋል ክልሎችና ሁለቱ የከተማ አስተዳደሮች ለትግራይ ክልል መልሶ ግንባታ ስራዎች ከ16 ቢሊዮን ብር በላይ የገንዘብና የአይነት ድጋፍ ለማድረግ የጋራ ብልጽግና ለማረጋገጥ በሚደረገው ጥረተ ሴቶቻችን በማጎልበት ሁነኛ ሀብት አድርገው መጠቀም እንደሚገባ የሐረሪ ክልል ርዕሰ መስተዳድር ኦርዲን በሪ ገለጹ 1444ኛው የሸዋል ኢድ በዓል ባሕረር ከተማ በተለያዩ መሰናዶዎች እየተገበረ ይገኛል ሱዳን በአፍሪካ ረጅሙ ኔርስ በርስ ጦርነት ያስሰናገደች ሀገር ናት ሱዳን አሁን ከ15 ቀናት በፊት ወደ ተቀሰቀሰ ግጭት እንዳትገባ ኢትዮጵያ ምን አይነት እንቅስቃሴ ታድርግ ነበር በውጭ ዘገባችን ኋላ ላይ በስፋት እንዳስሰዋል በመከታተል ላይ የምትገኙት ከኢትዮጵያ ቴሌቪዥን ኢቲቪ 57 ነው የዜጎችን ችግር መፍታት የኢኮኖሚ ጠቃሚነት ለማረጋገጥ በየደረጃ የሚገኙ የክልሉ አመራሮች በቅድ ሊተገብሩ እንደሚገባ የክልሉ ርዕሰ ምስር አደረሽ መልስ አብዲሳ ገለጹ የኦሮሚያ ክልል የ9 ወራት የስራ አፈጻጸም ግምገማ በማጠናቀቅ የቀጣይ ስራ አቅጣጫንም ተቀምጧል ሀሙራዊት ብርሃኑ ጭማሪ ያላት የኦሮሚያ ክልል ባለፉት ዘጠኝ ወራት የተከናወኑ ዋና ዋና ተግባራትን ገምግሟል ጠንካራና ደካማ ጎኖችን በመለየትም የቀጣይ የስራ አቅጣጫን አስቀምጧል የኦሮሚያ ክልል ርዕሰ መስተዳደር ሽመልስ አብዲሳ በማጠናቀቂያው በበጀት አመቱ የዘጠኝ ወራት አፈጻጸም ጥሩ የሚባሉ ተግባራት መከናወናቸውን አንስተዋል በቅድ መመራት ከተያይዞ ከጊዜ ወደ ጊዜ ተሻሽለዋል ይህ እንደ ጠንካራ ጎን መወሰድ አለበት ህዝባችን ውስጥ ያለውን የጋራ አቅም በመጠቀም ረገድ ጥሩ መሻሻል አለ ብሎ መውሰድ ይቻላል ይፋ የሆኑ ኢኒሽቲቮች ቢበዙም ቢያንሱም ተግባራዊ እንዲሆኑ የተደረገው ጥረትም በጥንካሬ የሚወሰድ ነው በበጀት አመቱ የተቀመጡ ተግባራት በጊዜ አለመከናወን የታየበት መሆኑን የገለጹት አቶ በቀጣይ በቀጣይ እና ለውጤት አመራሩ ዝግጁ መሆን እንደሚያስፈልግ ተናግረዋል ሰርካበር ባደሙት አችራ አፍ አመዱ ማት ደሙዳፍ ቆጳታው በ2016 በየደረጃው ያለ የክልላችን አመራር ለህዝባችን ብቃት ያለው አመራር መስጠት አለመስጠታችንን የምናረጋገጥበት የምናረጋግጥበት አመት ነው ያለንን ህልምና ራይ ማሳካት እንችላለን ወይስ አንችልም የሚለውን የምንለይበት ነው ስለዚህ ጠንክሮ መስራት አስፈላጊ ነው ርዕሰ መስተዳደሩ አክለውም የቀጣይ የስራ አቅጣጫን ለክልሉ አመራር አስቀምጣዋል ዋንሰዲ ቀበቴ ካሮፈሙ ደንዶ ትረጀራ ታማደ በቀጣይ እቅድ ስናቀር በግብርናው ዘርፍም ይሁን በሌላው ሶስት ነገሮችን ታሳቢ ማድረግ ይገባል አንደኛ አንድ አርሶ አደር ምን ያህል ያመርታል ሁለተኛ ከሚያመርተውስ ምን ያህል ገንዘብ ያገኛል ሦስተኛ ካገኘው ገንዘብስ ምን ያህሉን ይቆጥባል የሚሉትን ቀድሞ ማቀድ መከታተል ያስፈልጋል በተደረገው የዘጠኝ ወር ግምገማ የክልሉ ተግባራት በእቅድ መመራትና የጋራ አቅምን ለሁለንተናዊ ለውጥ ከመጠቀም ጀምሮ በርካታ ስራዎች ላይ መሻሻል መታየቱን የኦሮሚያ ክልል ርዕሰ መስተዳደር ሽመልስ አብዲሳ ገልጸዋል በወንድማችን ግርማ ጥላ መስዋዕትነት እጅግ አዝኛለሁ ሲሉ የአዲስ አበባ ከተማ ከንቲባ ዳነቻቤ በአማራ ክልል ብልጽግና ጽፈ ቤተ ለፊ ግድያ ላይ የሰማቸውን ሀዘን ገልጸዋል ከንቲባ አዳነችም ግርማ ላመነበት የወንድማማችነትና የህብረ ብሔራዊ አንድነት ዓላማ በጀግነት የታገለ ያቋም ሰው ነበር ብለዋል ዛሬ ግርማን መግደል ብችሉም ሀሳቡና የቆመለትን ዓላማ መግደላችሉም ብለዋል የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አበቤም ከንቲባ ለአቶ ግርማ የሺ ቤተሰቦች ወዳጅ ዘመዶችና የትግል ጓዶች መጽናናትን ተመኝተዋል እንደዚሁም የብልጽግና ፓርቲ ዋናው ጽፈት ቤትም በአቶ ግርማ የሺ ሞት የተሰማውን መራር ሀዘንም ገልጿል ለቤተሰቦቹ ና ለአማራ ህዝብ መጽናናትን ከርብ ተመኝተዋል እንደዚሁም የአረሪ ክልል መንግስት ብልጽግና ፓርቲ ስራ ፈጻሚ ና በምክትል ርሰምስራር ማድረግ የብልጽግና ፓርቲ አማራ ክልል ቅርንጫብ ጽፈት ቤት ኃላፊ ግርማ የሺ ጥላ ግድያ የሰማውን አዘን ገልጸዋል የክልሉ መንግስት በወጣው ያዘ መግለጫ የፖለቲካ አመለካከትን በእውቀትና በእውነት ማራመድ የተሳናቸው የሀሳብ ድሆች ማሰብ የሚችሉ ባለ ብሩህራ የሰዎችን ማጥቃት ብቸኛ አማራጫቸው ነው ብለዋል የክልሉ መንግስት ለአቶ ግርማይ ሺጥ ለቤተሰቦቻቸውና ለወዳጅ ዘመዶቻቸው እንዲሁም የአማራ ክልል ህዝብ መጽናናትንም ይመኛል በተመሳሳይ የጋምቤላ ክልል መንግስትም የሀዘን መግለጫ ሆነ ወጥተዋል የክልሉ መንግስት የተፈጸመውን ድርጊት የጋምቤላ ብሔራዊ ክልላዊ መንግስት በእጅጉ ማዘኑና ድርጊቱንም እንደሚያወግዝም በመግለጫው ላይ አስታውቀዋል የግብር አሰባሰብን ለማዘም ና የማህበረሰቡን ግንዛቤ ይበልጥ ለማጎለበት ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር አብረ ለመስራት ፍላጎት እንዳለው የገቢዎች ሚኒስትሩ አይናለም ንጉስ የተናገሩ ሚኒስቴር መስሪያ ቤቱ ከኢቢሲ ጋር ስምነት ፈጽበዋል ይነቃቸው ስም ያዘጋጀውን ሰለሞን ጸጋ ያቀርበዋል የገቢዎች ሚኒስቴር ጤናማ የታክስ ስርዓት ለመፍጠርና አሰራሩን ለማዘመን የተለያዩ ተግባራትን እያከናወነ ነው ሚኒስቴር መስሪያ ቤቱ እነዚህን ተግባራት ውጤታማ ለማድረግ ና የማህበረሰቡን ግንዛቤ ለማሳደግ የሚያስችለውን ስምምነት ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር ፈጽሟል የግብዎች ሚኒስትር አይን አለም ንጉሴ ስምምነቱ የግብር አስፈላጊነትና ህግን ለማህበረሰቡ ይበልጥ በማስገንዘብ የግብር አሰባሰብ ሂደትን ውጤታማ ለማድረግ ያለመ እንደሆነ ሚኒስትሩ አብራርተዋል የእኛ ሀገር የግብር አሰባሰብ ስርዓት በተወሰነ ደረጃ ዜጎች በፍላጎታቸው በራሳቸው ፈቃደኝነት ታክሳቸውን አሳውቀው እንዲከፍሉ የሚያስችል የህግ ስርዓት ቢኖርም አሁንም ቢሆን በኢንፎርስመንት የምናመጣቸው በርካታ ገቢዎች ናቸው ያሉት ግብር ለአንድ ሀገር ቀጣይነት መሰረታዊ ጉዳይ መሆኑን ያወቀ ግብር መክፈል ግዴታ መሆኑን ያወቀ ማህበረሰብ መገንባት ላይ ኢቢሲ ከፍተኛ ሀላፊነት አለው ብለን እናምናለን ከሚኒስቴር መስሪያ ቤታችን ጋር እንደ ከዚህ ቀደሙ ብቻ ሳይሆን በተለየ መንገድ ከተቋማችን ጋር እንዲሰራ እንፈልጋለን ይሄን ለማሳካት ሚዲያ በተለይም ኢቢሲ ከፍተኛ እገዛ እንዲያደርግልን እንጠይቃለን የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዋና ስራ አስፈጻሚ ፍሳ ይታገሱ በበኩላቸው የግብር ስርዓት የሀገር ልማት ለማፋጠን ወሳኝ ነው ብለዋል እናም ሚኒስቴር መስሪያ ቤቱ የሚያከናውናቸውን ተግባራት በዜናና ፕሮግራም እንደሚስተናገዱ ተናግረዋል ግብርን መክፈል ባህል እንዲሆን በሚያደርግ መልኩ ፕሮግራሞች ዜናዎች መስራት ይጠበቅብናል በደንብ ፈጠራ በታክለበት መልኩና ዛሬ ያደረግነው ውል ይህንን ቃል ኪዳን የማደስ ነው በአዲስ አቀራረብ በአዲስ ይዘት በአዲስ ቅርጽ አሁን ለተጀመረው ንቅናቄ እሱን በሚመጠን መልኩ እኛም የውስጥ የፕሮግራሞቻችን ሪፎርም አድርገን ክሯዋዋቅረን ከእናንተ ጋር በቅንጅት ይህንን ስራ መስራት ይጠበቅብናል ለዛ በጣም ዝግጆች ነን የሚኒስቴር መስሪያ ቤቱ የስራ ኃላፊዎችም የኢቢሲን አዲሱን የህንፃ ግንባታ ተዘዋውረው ጎብኝተዋል አሁን ደግሞ ወደ ኢቲቪ ገጾች ነው የምናልፈው በኢቲቪ ገጾች ሁሉም የማህበራዊ መገናኛዎችም የሚዳስስ ይሆናል ዛሬ በቅድሚያ የምናየው በዲቢሲ የፌስቡክ ገጽ ላይ ከሰፈሩት መካከል በብልጽግና ፓርቲ ምክትል ፕሬዝዳንት አደንፋራ የተመራ የተመራይ ክልል ሩሳን መስተዳድ እና እንደዚሁም የሁለቱ ከተማ አስተዳደሮች ከንቴባዎችም መቀለይ ስለመግባታቸው የተገለጸው ነው በዚሁ ላይ የክልሉ ርዕሰ መስተዳድር ና የሁለት ከተማ አስተዳዳሪዎች ከንትቤዎች መቀለ የተገኙት በመልሶ ግንባታ አጋርነታቸውን ለማሳየት መሆኑ የተገለጸው በርካታ ማህበራዊ ድረገጽ ተከታዮችም የክልሉ ርዕሰ መስተዳድር ባደረጉት ግብኙ ዙሪያ ሀሳባቸውንም በጽሁፍ አስፍረዋል ኢቢሲ ከ400 ሺህ በላይ የትዊተር ተከታይ ባለው የትዊተር ገጻችን ደግሞ የፌዴሬ ምክትል ጠቅላይ ሚኒስትር ና የውጭ ጉዳይ ሚኒስትር ደመቀ መኮንን በኡጋንዳ ካምፓና ስለመገኘታቸው በገጹ በፎቶ አስደግፎም አስፍረው ነበረ ከአንድ ነጥብ ሁለት ሚሊዮን በላይ ተከታይ ባለው የኢቢሲ የዩቲዩብ ገጻችን ላይ ደግሞ ከሰፈሩት ጉዳዮች መካከል የሚድሮክ ኢንቨስትመንት ግሩፕ በማዕድን ዘርፍ እየሰራ ያለው ስራ እየተመለከተ ተጠቃሹ ነው ይህን ፕሮግራም በርካታ ሰው እየተከታተለም ይገኛል በዩቲዩብ ገጹ የዕለቱ ዜናዎችም ይገኛሉ ሁሉንም የኢቢሲ የባህበራዊ ገጾቻችን እንድትጎበኙም እንጠይቃለን በአዲስ መልክ ከሚጀመሩ የዜና ጥቅሎቻችን ኢቲቪ 57 ዘውትር ምሽት ከአንድ ሰዓት እስከ 3 ሰዓት ድረስ ይቀርባል አንባቢዎቻችን ጋር ቀን ለኢትዮጵያ ልዕልና ጤና ይስጥልኝ ኢትዮጵያ በአዲስ አቀራርብ በቅርብ ቀን ይጠብቁን ለኢዳል ፈጥር ባህል አደረሳችሁ የኢትዮጵያ ልማት ባንክ የመረዳዳትና የፍቅር በዓል በሆነ የረመዳን ወር ባህሉን ስላሳለፍን ደስ ብሎ ወድ ኢትዮጵያውያን ትውልደ ኢትዮጵያውያን የእስልምና እምነት ተከታዮች እንኳን ለ1444 የኢዳል ፋጥር በዓል በሰላም አደረሳችሁ በዓሉ የሰላም የጤና የአንድነትን ህብረት እንዲሆንላችሁ የዳይሬክተሮች ቦርድ በእኔና በሰራተኞች ስም ኢትዮጵያ ልማት ባንክ መልካምኞቱን ይመኛል አመሰግናለሁ የኢትዮጵያ ልማት ባንክ የልማት አጋሩ ኢድሞ ሞባረክ